Application in biotechnology. Biotechnology ምንድን ነው? Biotechnology is the application of technologies that involve the use of living organisms or products from living organisms for the development of products that benefit humans. ህይወት ያላቸውን ነገሮች መጠቀም ነው ባዮቴክኖሎጂ። ቴክኖሎጂን ህይወት ባላቸው ነገር ላይ መጠቀም ወይንም ህይወት ካላቸው ነገሮች የምናገኛቸው ውጤቶች አሉ፣ ፕሮዳክቶች አሉ። እነዛ ላይ መጠቀም ቴክኖሎጂዎችን ለምን? ሰውን ለመጥቀም ወይንም ለሰው ጥቅም የሚሰጡ ነገሮችን ለመስራት ማለት ነው። ጄኔቲካሊ ሞዲፋይድ ኦርጋኒዝምስ GMOs ይባላል። ፈርስት ወርዶች ተወስዶ ነው። have received genetic material via recombinant DNA technology. ጄኔቲካሊ ሞዲፋይድ የሆኑ የተለያዩ ኦርጋኒዝሞች አሉ። ለምሳሌ እንስሳንም እጽዋትንም ጄኔቲካሊ ሞዲፋይ ይደረጋል። ለምሳሌ አንዱ እንስሳ በስጋ የበለጸገ ከሆነ ሌላው ደግሞ በወተት የበለጸገ ላም ከሆነ ይሄኛው ስጋ ብቻ ወተት የለውም፣ ይሄኛው ደግሞ ወተት ብቻ ነው ስጋ የሌለው ከሆነ ከዚህ የስጋ ብቻውን ጂን ይወሰዳል። ከዚህ ደግሞ የወተት ጂን ይወሰዳል። ተወስዶ ከሁለቱም ምን የሆነ አሪፍ የሆነ በስጋም በወተትም አሪፍ የሆነ ከብት ወይንም ላም ይፈጠራል ማለት ነውና የአንዱን ጂን ሌላው ውስጥ መክተት በሪኮምቢናንት ዲኤንኤ ቴክኖሎጂ ይቻላል ማለት ነው። if an organism has received genetic material from a different species it is called a transgenic organism. ያ ኦርጋኒዝም ጄኔቲክ ማቴሪያልን ወይንም ዲኤንኤን ከሌላ ኦርጋኒዝም ከወሰደ ትራንስጀኒክ ኦርጋኒዝም ይባላል። a gene from one species that is introduced into another species is called transgene. ያ ጂን ከአንድ ስፒሺስ ወደ ሌላ ስፒሺስ የሚተላለፈው ወይንም ትራንስፈር የሚደረገው ጂን ምን ይባላል? ትራንስጂን በመባል ይታወቃል። The organism used may be genetically modified to make them more suitable. የሚጠቀሙት ኦርጋኒዝም ምን አይነት ነው? ጄኔቲካሊ ሞዲፋይድ የሆነ የተሻሻለ ጂኑ የተሻሻለ ለምን የበለጠ ምቹ እንዲሆን ማለት ነው። Crops can be modified to increase yields and to obtain novel products. እህሎችም እንስሳ ብቻ ሳይሆን እህሎችም ሞዲፋይድ ይደረጋል። ለምን? የበለጠ ምርት እንዲሰጡ፣ ብዙ ምርት እንዲሰጡ ይደረጋል። የተሻለ ምርት ውጤት እንዲሰጡ። Biotechnology can be used in the prevention and mitigation of contamination. ኮንታሚኔሽን ወይንም ዌስት ወይንም አካባቢን የሚበክሉ ነገሮችን ለመቀነስ ለመከላከል እንዲሁም ሚቲጌት ለማድረግ ለመቀነስ ይረዳል። ባዮቴክኖሎጂ ከምን የሚለቀቁ ቆሻሾችን ከኢንዱስትሪ፣ ከአግሪካልቸር፣ ከግብርና፣ ከኤንድ ሙኒሲፓል ዌስትስ የከተማ ፍሳሾች ቆሻሻዎችን ለመቀነስ ወይንም prevent ለማድረግ ይጠቅማል። Biotechnology can also be used in the diagnosis and treatment of diseases. በሽታንም በመለየት እንዲሁም በማከም ትሪት በማድረግ ዲያግኖይዝ ማለት በሽታውን ለይቶ ማወቅ፣ በማወቅም በማከምም ባዮቴክኖሎጂ ይጠቅማል። Application of biology for food processing and production. የባዮሎጂ ጥቅም ምግብን ፕሮሰስ በማድረግ ምግብን በመስራት ሂደት ላይ this method involves the increasing of food's productivity using microorganism. ይሄ ሜተድ ምንድነው? የፉድ ፕሮዳክቲቪቲ ወይንም የምግብ ውጤታማነትን ማሳደግ ነው። ምንም በመጠቀም ማይክሮ ኦርጋኒዝሞችን በመጠቀም ማይክሮ ኦርጋኒዝሞች ማለት ጥቃቅን በአይን የማይታዩ ኦርጋኒዝሞች እንደ ባክቴሪያ እንደ ፈንገስ ያሉ ማለት ነው። እነሱን በመጠቀም ምግብን ማሻሻል ነው።
a technology that shows some promise in increasing world food productivity. ያው ቴክኖሎጂው ጥሩ ነገር እያሳየ ነው የምግብ ፕሮዳክቲቪቲን ከፍ በማድረግ ምግቡ የተሻለ እንዲሆን በማሻሻል ነገር for example single cell protein የሚባለው this material is produced from waste materials such as molasses from sugar refining petroleum byproducts and agricultural wastes ይሄ ማቴሪያል ከምንድን ነው የሚሰራው መሰላችሁ ከሞላሰስ ሹገር ሪፋይን ሲሆን ወይንም ስኳር በሚሰራበት ጊዜ የሚለቀቅ አለ ሞላሰስ የሚባል ከፔትሮሊየም የሚለቀቅ ባይ ፕሮዳክት አለ እንዲሁም የግብርና ዌስቶች አሉ ፍሳሾች አሉ ከዛ ይሰራልና in developed countries an animal feed called protein is produced by mass culture of the bacterium Metallophilus metallotrophus እና ባደጉት ሀገራት ፕሮቲን የሚባል የእንስሳ ምግብ ምንም በመጠቀም ባክቴሪያን በመጠቀም ባክቴሪያ ምን የሚባል Metallophilus metallotrophus በሚባል ባክቴሪያ የእንስሳት ምግብ እየተሰራ ይገኛል ማለት ነው በባክቴሪያ ሌላው ማይኮፕሮቲን a product made from the fungus Fusarium venenatum እንግዲህ እነዚህ ሳይንቲፊክ ኔማቸው ለመጥራትም የሚከብድ ነው ከዚህ ፈንገስ የሚመጣ ፕሮዳክት ነው ማይኮፕሮቲን እና is also sold there እዛ ይሸጣል ይሄም the filamentous texture of this product makes it a likely candidate for producing meat substitutes for human consumption እንደዚህ አይነት ስጋ የሚመስል ስትራክቸር ነው ፋይላመንተስ የሆነ ስትራክቸር ነው ያለው እና ስጋን ይተካል ወይንም እንደ ስጋ ምትክ ነው የሚያገለግለው እና እንዲህ ለአኒማልን ለመመገብ ሰውን ለመመገብ የሚሆኑ ምግብ ለመስራት የሚሆኑ አይነት ከፈንገስ እዚህ እንደምናየው ከባክቴሪያ ፕሮቲን ያልነው ይሄ ለእንስሳ የሚሆን ምግብ ነው ከባክቴሪያ ከማይክሮ ኦርጋኒዝሞች ነው እንግዲህ health food stores carry bottles of dark green pellets or powder that is culture of a spiral shaped cyanobacterium called spirulina የሚባል ደግሞ ስፓይሩሊና የሚባለው እንደዚህ ነው እንግዲህ ዱቄትም አለው ፕላንቶችን ይተካል ተብሎ ይታሰባል በፕላንቶች ቦታ እንደዚህ ይበጠበጣል እንዲ ፔሌት እንደ ክኒን መልክ እና ከምንድነው የሚሰራው በጣም በፕሮቲን የበለጸገ ነው በነገራችን ላይ እንደዚህ ውሃ አካባቢ ከሚበቅሉ እንደ አልጌ መሳይ ነገሮች ነው የሚሰራው These microbes harvested from surface of lakes and ponds ከሐይቅ ከኩሬዎች ነው እና where it grows in great mats in some parts of Africa Asia and Mexico spirulina has become a viable alternative to green plants as a primary nutrient source አረንጓዴ ተክሎችን ተክቶ እንደ ፕራይመሪ ምግብነት የሚያገለግል እንደ ወሳኝ ምግብነት የሚያገለግል የናይትሬት ምንጭነት የሚያገለግል ነው it can be eaten in its natural form or added to other foods and beverages ያው ቀጥታ ሊበላም ይችላል ሌሎች ምግቦችም ላይ ተጨምሮ ሊበላ ይችላል vitamins are also produced using biotechnology በመጠቀም ቪታሚኖችንም መስራት ተችሏል vitamin C was the first vitamin to be produced during a fermentation process by using ባክቴሪያን በመጠቀም fermentation ወይንም ማብላላት ሲካሄድ የተፈጠረ የመጀመሪያው ቪታሚን ነው ቪታሚን C previously vitamin B12 or cyanocobalamin and B2 or riboflavin were obtained from animal liver extract ከዛ በፊት ቪታሚን B12 የሚባል አለ ስሙ ሳይንቲፊክ ኔሙ ነው ቪታሚን B2 ደግሞ ሪቦፍላቪን ነው እነዚህ ከአኒማል ሊቨር ከእንስሳት ጉበት ኤክስትራክት ተደርገው ተገኝተዋል but nowadays the production of vitamin B12 involved fermentation by propionic bacteria ግን አሁን ላይ የቪታሚን B12 ባክቴሪያን ፕሮፓዮኒክ ባክቴሪያን በመጠቀም ፈርመንቴሽን
እየተሰራ ይገኛል። in nature B2 is found in cereals በተፈጥሮ ቪታሚን B2 የት ይገኛል? እህሎች ውስጥ ይገኛል። vegetables አትክልቶች ውስጥ and yeast እርሾ ውስጥ ይገኛል። but the yield of B2 can be enhanced 100 to 300 fold by using microbes ነገር ግን የቪታሚን B2 መጠን ከፍ እንዲል በ100 እጥፍ ወይንም በ300 እጥፍ ከፍ እንዲል ማድረግ ይቻላል። ምን በመጠቀም? ማይክሮቦችን፣ ተዋሲያንን፣ ጥቃቅን ተዋሲያንን በመጠቀም ማለት ነው። ዴሪ ፕሮዳክትስ የሚባሉት የወተት ምርቶች ናቸው። እንደ አይብ፣ እርጎ፣ ቅቤ የመሳሰሉት የወተት ፕሮዳክቶች ዴሪ ፕሮዳክትስ ይባላሉ። Microorganisms are used in making a wide variety of dairy products. ያው የወተት ምርቶችን የተለያዩ የወተት ምርቶችን ለማምረት ማይክሮኦርጋኒዝሞችን እንጠቀማለን። cultured buttermilk የሚባለው እንደዚህ አይነት buttermilk አለ። ያው ወተት ነው። popular in the developed countries is made by adding Streptococcus ceremoris ይሄንን በመጨመር ነው እንግዲህ ይሄንን ማይክሮብ በመጨመር በተር ሚልክ ይሰራል ማለት ነው። በአብዛኞቹ ሀገራት በተለይ ባደጉት ሀገራት የተለመደ ነው። ስትሬፕቶኮከስ ሲሪሞሪስን በመጨመር ምን አይነት ወተት ላይ pasteurized skim milk and allowing fermentation to occur until the desired consistency, flavor and acidity are reached. የተፈላ ወተት ላይ ስትሬፕቶኮከስ ሲሪሞሪስን በመጨመር ማለት ነው እና እስኪፈለግ ድረስ ፈርመንትድ እንዲሆን እንዲብላላ ይደረጋል። እስከሚፈለገው ኮንሲስተንሲ፣ እስከሚፈለገው ፍሌቨር ጣዕም ድረስ፣ እስከሚፈለገው አሲዲቲ እስኪደርስ ድረስ እንዲብላላ ይደረጋል። other organisms streptococcus lactis s diacetylaceus እያለ እነዚህ ሌሎች ኦርጋኒዝሞች ደግሞ አሉ። ሳይንቲፊክ ኔማቸው እዚህ ጋር እንደምታዩቸው ለመጥራት ከባድ ነው። ሜክ በተር ሚልክ ዊዝ ዲፈረንት ፍሌቨርስ እና የተለያዩ ኦርጋኒዝሞችን ስትሰጡ የተለያየ ፍሌቨር ያለው በተር ሚልክ ነው የሚፈጠረው ማለት ነው። እንግዲህ በተር ሚልክን በስዕል እዚህ ጋር ለማሳየት ሞክሬያለሁ። እንደዚህ የረጋ አይነት ወተት ነው የምናየው። የተፈላን ወተት ላይ እነዚህ ባክቴሪያዎች ሲጨመሩባቸው የተለያየ ኦርጋኒዝሞች ሲጨመሩ የተለያዩ ፍሌቨር ለምን? because of variations in fermentation ፕሮዳክቱ የተለያየ ሊሆን ይችላል የፈርመንቴሽን ፕሮዳክቱ። ሌላው sour cream is made by adding one of these organisms to cream. sour cream ደግሞ እንደዚህ አይነት ክሬም እዛ ክሬም ላይ ከነዚህ ኦርጋኒዝሞች አንዱ በሚጨመርበት ጊዜ sour creamን ይሰጣል። ዮገርት እርጎን የምናውቀው ነው is made by adding Streptococcus thermophilus and Lactobacillus bulgaricus to milk. ወተት ላይ ይሄ ሲጨመር Streptococcus thermophilus እና Lactobacillus bulgaricus ሚልክ ላይ ሲጨመር ዮገርት እርጎ ይሆናል። These organisms release still other products and so yogurt has a different texture and flavor. እነዚህ ኦርጋኒዝሞች ሌሎችን ነገሮችንም ሊለቁ ይችላሉ። የእርጎ ቅርጹ እንዲሁም ጣዕሙ የተለያየ ሊሆን ይችላል ማለት ነው። fermented milk የተብላላ ወተት have been made for centuries in various countries in the globe. በዓለማችን ላይ በተለያዩ ሀገራት ሲደረግ የነበረ ነው fermented milk, especially in Africa, Asia እና Eastern Europe ላይ ማለት ነው። the products vary in acidity and alcohol content. ውጤቱ በአሲዳማነቱ የተለያየ ሊሆን ይችላል፣ በአልኮል መጠኑም የተለያየ ሊሆን ይችላል። acidophilus milk is made by adding lactobacillus acidophilus to sterile milk. የተፈላ ወተት ላይ acidophilus lactobacillus acidophilus ስንጨምር acidophilus milk የሚባለው ይዘጋጃል። sterilization prevents uncontrolled fermentation by organisms that might already be present in non-sterilized milk. sterilize ማድረግ ለምንድን ነው የሚጠቅመው?
ያንን ወተት ማፍላት ስናፈላ ምን ይሆናል? ኦሬዲ እዛ ወተት ውስጥ ገና ሲታለብ የገባ ማይክሮ ኦርጋኒዝም ሊኖር ይችላል። ያ ማይክሮ ኦርጋኒዝም ሌላ ሪአክሽን እንዳይፈጠር ያ ማይክሮ ኦርጋኒዝም መግደል ነው ማለት ነው። ስቴራላይዝ ማድረግ ጥቅሙ ሶ የሚፈለገው ነገር ብቻ እንዲሆን የሚፈለገው ማይክሮ ኦርጋኒዝም ስራውን እንዲሰራ ይደረጋል። ቡልጋሪያን ሚልክ ኢዝ ሜድ ባይ ኤል ቡልጋሪከስ ኢት ኢዝ ሲሚላር ቱ በተር ሚልክ except that it is more acidic and lacks the flavor imparted by the leuconostox. ቡልጋሪያን ሚልክ የሚባለው ከበተር ሚልክ ጋር ይመሳሰላል። በቡልጋሪከስ ነው የሚዘጋጀው። ተመሳሳይ ነው ግን ልዩነቱ ምንድነው? ከበተር ሚልክ ይልቅ ሞር አሲዲክ ነው እና በተር ሚልክ ውስጥ ያለው በሊዩኮኖስቶክስ የሚገኘው ፍሌቨር እዚህ ላይ አይገኝም ማለት ነው። ፈርመንትድ ሚት ስጋን በምናይበት ጊዜ ማይክሮብስ such as lactobacillus plantarum and pediococcus cerevisiae add flavor by fermenting meats such as salami, summer sausage, Lebanon bologna እነዚህ ላይ ፍሌቨር የሚጨምሩ ናቸው። ሳላሚ የሚባለው እንደዚህ አይነት ነው። ቦሎኛ የሚባለው እንደዚህ አይነት ነው። ሳውሴጅ የሚባለው እና እነዚህ ላይ ምን ጣዕምን መጨመር ነው። እነዚህ ማይክሮ ኦርጋኒዝሞች ሲጨመሩ ጣዕምን ይሰጣሉ። The heterolactic acid fermentation helps preserve the meat and also gives it a tangy flavor እና ይሄ ሄትሮላክቲክ አሲድ የሚባለው ከሱ ጋር ፈርመንት ሲሆን ሲብላላ ውስጡ ላይ ምን ይሰጣል ማለት ነው? ለስጋው ታንጂ የሆነ ጠንካራ የሆነ ጣዕም ይሰጠዋል። ፈንጋይ such as penicillium and aspergillus growing naturally on the surface of country hams help to produce their distinctive flavor. ፈንጋዮች እንደ ፔኒሲሊየም ያሉ ፈንጋዮች የአሳማ ስጋ ላይ የሚበቅሉ አሉ። ናቹራሊ የአሳማ ስጋ ላይ የሚበቅሉ ፈንጋዮች አሉ። እንደዚህ አይነት በዝም ብሎ በተሰቀሉበት የሚበቅሉ አሉና ጣዕም ይሰጣሉ። ዲስቲንክቲቭ የሆነ ፍሌቨር ይሰጡታል ለስጋው። ሌላው ፕሮዳክሽን ኦፍ ቢር ዋይን ኤንድ ስፒሪትስ ቢራ፣ ወይን እንዲሁም አልኮል ምርት ላይ ቢር ኤንድ ዋይን አር ሜድ ባይ ፈርመንቲንግ ሹገሪ ጁስስ ቢራና ዋይን ስኳራማ የሆኑ ጁሶችን በመጭመቅ የሚሰራ ነው። ስፒሪትስ አልኮል ደግሞ ሰቻስ እንደ ዊስኪ ያሉት ጂን፣ ራም የሚባሉት አር ሜድ ባይ ፈርመንቲንግ ጁስስ ኤንድ ዲስቲሊንግ ዘ ፈርመንትድ ፕሮዳክት ጁሶችን በማብላላት ነው። እንዲሁም የተብላለውን ደግሞ ዲስቲል በማድረግ በእሳት እንዲተን በማድረግ ነው። ዲስቲሌሽን ሴፓሬትስ አልኮል ኤንድ አዘር ቮላታይል ሰብስታንስስ ፍሮም ሶሊድ ኤንድ ነን ቮላታይል ሰብስታንስስ። ዲስቲሌሽን ቮላታይል የሆኑ የሚተኑ ሰብስታንሶችን ከሶሊዱ እና ነን ቮላታይል ከማይተኑ ሰብስታንሶች ይለያል ማለት ነው። እሳት ሲገባበት የሚተን ነው ዲስቲሌሽን። እና ዲስቲሌሽን ሲባል እሳት ይለቀቃል። ያ በምንፈልገው ነገር ላይ ሊኩዊዱ ላይ እሳት ሲለቀቅ የሚተነው ፓርት ይተንና በዚህች ይያዛል ማለት ነው። ከዛ እዚህ እንዲንጠባጠብ ይደረጋል። ቮላታይል ፓርቱ ከነን ቮላታይል ፓርቱ በዲስቲሌሽን በዚህ አይነት መልክ ነው የሚለየው። ስትሬንስ ኦፍ ሳካሮማይስስ ሳካሮማይስ እርሾ ነው፣ ይስት ነው። አር ዘ ፈርመንተርስ ፎር ኦል አልኮሊክ በፍሬሽ ለሁሉም የአልኮል መጠጦች ሳካሮማይስስ አስፈላጊ ናቸው፣ ያብላላሉ፣ ለሁሉም እንደ ፈርመንተር ይጠቅማሉ። ሜኒ ዲፍረንት ስትሬንስ ሃቭ ቢን ዴቨሎፕድ የተለያዩ ስትሬኖች ዴቨሎፕድ ተደርገዋል። ኢች ሃቪንግ ዲስቲንክቲቭ ካራክተሪስቲክስ እያንዳንዳቸው የየራሳቸው ባህሪ ያላቸው። ቦዝ ዘ ኦርጋኒዝምስ ኤንድ ሃው ዜይ አር ዩዝድ አር ኬርፉሊ ጋርድድ ብሬወርስ ሴክሬትስ እና የሚጠቀሙት ኦርጋኒዝም እና እንዴት እነዛን ኦርጋኒዝሞች ይጠቀማሉ የሚለው የቢራ ፋብሪካዎች ሚስጥራቸው ያ ነው ማለት ነው። ኦርጋኒዝሞችን እንዴት ይጠቀማሉ እና
በምን አይነት መልኩ ይጠቀማሉ፣ እንዴት አድርገው በጥንቃቄ ይጠቀማሉ የሚለው እና to make beer cereal grains usually barley are malted or partially germinated to increase the concentration of starch digesting enzymes that provide the sugar for fermentation። አሁን የቢራ አሰራር ነው። ቢራ ለመስራት መጀመሪያ የሚያስፈልገው ገብስ ነው። ገብሱም ምን መሆን አለበት? ፓርሻሊ ጀርሚኔትድ የሆነ ገብስ። ፓርሻሊ ጀርሚኔት ያለ የሆነ ማለት ትንሽ ሊበቅል ገብሱ ውሃ ውስጥ ምናምን ተዘፍስፎ ቆይቶ እንደዚህ አረንጓዴ ወደ አረንጓዴነት ቅጠል ምናምን ሊበቅል አይነት ሲሆን ለምን የስታርች ኮንተንቱን ሃይ እንዲያደርግ ስታርችን ዳይጀስት የሚያደርገውን ኢንዛይም ኮንሰንትሬሽን ኢንክሪዝ ለማድረግ ይጠቅማል። ከዛ ያ ማልትድ ግሬን ይባላል። ይሄ ማልትድ ማለት ፓርሻሊ ጀርሚኔትድ የሆነ እና ማልትድ ግሬን ኢዝ ክራሽድ ኤንድ ሚክስድ ዊዝ ሆት ዋተር። ያ ማልትድ የሆነ ግሬን በሞቃት ውሃ ሚክስ ይደረጋል፣ ይደባለቃል። ቢያንስ 65 ዲግሪ ሴንቲግሬድ ያው ከ40 እስከ 78 ዲግሪ ሴልሺየስ ይጠቀማሉ የተለያዩ ፋብሪካዎች እና ይሄ የሆት ዋተሩና የማልትድ ግሬኑ ቅልቅል ማሽ ይባላል። After a few hours a liquid extract called wort is separated from the mix። አሁን ይሄ ማሽ ተደባለቀ አይደል? ከተደባለቀ በኋላ ከሱ ፈሳሹን ፓርት ወርት የሚባለውን ኤክስትራክት እንዲሆን ተጨምቆ እንዲወጣ ይደረጋል እና ሙሉ በሙሉ ያ በሆት ዋተር እንትን ያለው ያው ፈሳሹ ፓርት ወርት የሚባለው እንዲወጣ ይደረጋል። ከዛ በኋላ ሆፕስ ማለት flower cones from the hop plant are added to the wort for flavoring። እዛ ወርት ላይ እዛ ፈሳሽ ላይ ምን ይጨመራል? ጌሾ። ከጌሾ ተክል የሚወጣ አበባውም ማለት ነው። የአበባ ኮኑን ከምኑ ጋር ከዚህ ከፈሳሹ ከወርት ጋር ይደባለቃል እና and the mixture is boiled to stop enzyme action and precipitate proteins። ከዛ ይሄ የሁለቱም ድብልቅ ደግሞ ይፈላል፣ ቦይል ይደረጋል ኢንዛይም አክሽኑ ውስጥ ላይ ያለው ኢንዛይም አክሽን እንዲቆም እና precipitate protein እና a strain of Saccharomyces is added። እዚህ ጋር ምን ይጨመራል? Saccharomyces እርሾ ይጨመራል። fermentation produces ethyl alcohol። ከዛ መብላላቱ እርሾ ገብቷል፣ ሲብላላ ምን ይፈጠራል? ኢታይል አልኮል ይፈጠራል፣ ካርቦን ዳይኦክሳይድ ይፈጠራል እና አዘር ሰብስታንስ ሌሎች ሰብስታንሶችም ኢንክሉዲንግ አማይል፣ አይዞአማይል አልኮልስ ኤንድ አሴቲክ ኤንድ ቡትሪክ አሲድ which are to the flavor of the beer። እና የተለያዩ ውጤቶች እንደዚህ አይዞአማይል አልኮል፣ አማይል አልኮል የምንላቸው ይፈጠራሉ እንደ ቡትሪክ አሲድ ለቢራው ፍሌቨር የሚሰጥ አይነት ማለት ነው እና አሴቲክ እና ቡትሪክ አሲድ ይፈጠራሉ። አፍተር ፈርመንቴሽን the yeast is removed። ፈርመንቴሽን መብላላቱ ከተደረገ በኋላ እርሾ ምን ይሆናል? ይከለከላል፣ ሪሙቭድ ይደረጋል። and the beer is filtered። ቢራው ይጣራል፣ ፓስቸራይዝድ ይደረጋል፣ ቦትልድ ጠርሙስ ውስጥ ይገባል ማለት ነው። በዚህ አይነት መልክ ቢራ ይሰራል። most wine is made from juice extracted from grapes። አብዛኛው ወይን የምናውቀው የወይን ፍሬ አለ፣ ግሬፕ የወይን ፍሬ ከዛ በሚመጣ ጭማቂ ነው እንደሚሰራ የምናውቀው። although it can be made from any fruit ከማንኛውም ፍሩት ይሰራል ግን and even from nuts or dandelion ከነትስ ወይንም ከለውዝ ሁላ ሊሰራ ይችላል። ወይንም ዳንዴሊየን የሚባለው ደግሞ አበባ አለ። እንደዚህ ከአበባ ተጨምቆ ዳንዴሊየን ወይን ሊሰራ ይችላል። ከተለያዩ ፍሩቶች ሊሰራ ይችላል። ዳንዴሊየን ብሎሶምስ juice is treated with sulfur dioxide to kill any wild yeasts that may already be present። ጁሱ ምን ይደረጋል? ከሰልፈር ዳይኦክሳይድ ጋር እንዲቀላቀል ይደረጋል። ለምን? ውስጡ ላይ ሌላ አላስፈላጊ የሆኑ እርሾዎች እንዳይኖሩ እሱን ለመግደል ሰልፈር ዳይኦክሳይድ ከጁሱ ጋር ይሄ ከተጨመቀው ጁስ ጋር ይቀላቀላል። sugar and a strain of Saccharomyces are then added። Saccharomyces እዚህም አለ
እና ሹገር ይጨምራል ስኳር ኤንድ ፈርመንቴሽን ፕሮሲድስ ሳካሮማይስ ካለ ምንድነው ይብላላል እርሾ አለ ይብላላል ኦልዞ ኢታይል አልኮል ኢዝ ዘ ሜን ፕሮዳክት ኦፍ ፈርመንቴሽን ያው የፈርመንቴሽን ዋና ፕሮዳክት ምንድነው ኢታይል አልኮል ይሄ ኢታይል አልኮል የሚባለው ወይንም ሌላ ስሙ ኢታኖል ነው ኢታኖል የሚባለው የማንኛውም የአልኮል መጠጥ ውጤት ነው ሁሉም አልኮል መጠጥ ውስጥ አለ ኢታኖል እና የዚህ የፈርመንቴሽን ፕሮሰሱ ውጤት ዋነኛው ውጤት ኢታይል አልኮል ቢሆንም other products similar to those in beer are to the flavor of the wine ሌሎች ፕሮዳክቶች ቢራው ላይ እንዳየነው እዚህ ጋር ለወይኑም ፍሌቨር ጣዕም ይሰጡታል ማለት ነው in both beer and wine the particular characteristics of juice and the yeast strain determine the flavor of the final product እንደ ቢራ ሁሉ ዋይን ላይም የጁሱ ባህሪ ምን አይነት ጁስ ነው የሚለው እና እዛ የተጠቀምነው የይስቱ የእርሾ ባህሪ የወይኑን ጣዕም ዲተርማይን ያደርገዋል ይወስነዋል when fermentation is completed liquid wine is siphoned to separate it from yeast sediment and if necessary cleared with agents such as charcoal to remove suspended particles ከዛ ፈርመንቴሽኑ ካለቀ በኋላ ምን ይደረጋል ፈሳሹ ወይን ከሌላው ሶሊድ የሆኑ ሴድመንት ፓርቶች ለመለየት ሲፎን ይደረጋል በገመድ በቱቦ ማለት ነው ከዛ ፋይናሊ it is bottled and aged in a cool place ከዛ በኋላ ጠርሙስ ውስጥ ይደረጋል ከዛ ቀዝቃዛ ቦታ ላይ እንዲቆይ ይደረጋል aged ምናልባት 10 20 100 ዓመት ሁላ ሊቀመጥ ይችላል እና በቆየ ቁጥር ጣዕሙ እየተሻሻለ እየበሰለ ነው የሚሄደው ለረጅም ዓመታት ሲቀመጥ ማለት ነውና በጠርሙስ ተደርጎ ይቀመጣል spirits are made from the fermentation of a variety of foods including malted barley አሁን spirits ስንል አልኮል ከተለያዩ ነገሮች ሊሰራ ይችላል ለምሳሌ ማልት ከሆነ ባርሊ ቀደም እንዳልነው ገብስ ጀርሚኔትድ የሆነ ገብስ እሱ ምን ይሰራል ስኮች ውስኪ ከራይ ደግሞ አጃ ራይ ውስኪ ወይንም ጂን ይሰራል የአጃ ውስኪ ወይንም ሌላ ስሙ ጂን ከኮርን ከበቆሎ ደግሞ ቦርቦን ይሰራል ከዋይን ኦር ፍሩት ኦፍ ጁስ ከዋይን ወይንም ከፍራፍሬ ጁስ ብራንዲ የሚባል መጠጥ ይሰራል ከፖታቶ ከድንች ቮድካ ይሰራል ኤንድ ከሞላስስ ደግሞ ራም የሚባል መጠጥ ይሰራል after fermentation distilling separates alcohol and other volatile substances that impart flavor from the solid and non-volatile substances ከዛ ከፈርመንቴሽን በኋላ ምን ይካሄዳል ዲስቲሌሽን ምን ይሆኑን volatile የሆነውን ፓርት ከነን volatile substances ይለያል because of distillation the alcohol content of spirits range from 40 to 50% much higher than the typical 20% for wine and 6% for beer distillation ስለሚካሄድ እዚህኛው ፕሮሰስ ለስፒሪት ጊዜ ዲስቲሌሽን አለ ከዋይንና ከቢራ በተለየ ዲስቲሌሽን ፕሮሰስ ላይ ዲስቲሌሽን ስላለ ይሄ ፕሮሰስ የስፒሪቱን ሬንጅ የአልኮል መጠን ከ40 እስከ 50% ከፍ ያደርገዋል ከፍ ብዙ አልኮል ይኖረዋል ማለት ነው ዋይን ላይ 12% ነው ያለው ቢራ ላይ 6% አልኮል ነው ያለው ስፒሪት ላይ ግን ዲስቲሌሽን ስላለ ከፍ እንዲል ያደርገዋል ሌላ ብሬድ ሜኪንግ ላይ ደግሞ ዳቦ ለመስራት microorganisms accomplish 3 functions in bread making ዳቦ ለመጋገር ወይንም በዳቦ ስቴፕ ላይ 3 ነገሮችን ነው ማይክሮ ኦርጋኒዝሞች የሚያደርጉት ሌላ ዋንደኛው leavening the flour based dough እንዲቦካ ማድረግ ያ በዱቄት የተቦካውን እንዲቦካ ማድረግ imparting flavor and odor ሽታ ጣዕም መጨመር ሌላ conditioning the dough to make it workable ያቡኮ እንዲሰራ አይነት ተለጣጭ ማድረግ ዝም ብሎ ቀጥ ያለ ሳይሆን ተለጣጭ ለመሰራት አመቺ ምቹ እንዲሆን ማድረግ
leavening እንዲቦካ ማድረግ ይሄ is achieved by primarily through the release of gas to produce a porous and spongy product አሁን ቦካ ምንለው ኩፍ ይላል ውስጡ ላይ ጋስ እንትን ስለሚለቀቅ ነው ኩፍ ሲል እናያለን የዳቦ ሊጥ እና ውስጡ ላይ ቀዳዳ porous spongy product ይፈጠራል ማለት ነው without leavening bread dough remains dense flat and hard ካልቦካ ምንድነው የሚሆነው ለመስራት አይመችም ከባድ ይሆናል ፍላት ይሆናል ሃርድ ይሆናል ጠንካራ ይሆናል also various microbes and leavening agents can be used the most common ones are various strains of the baker's yeast saccharomyces cerevisiae ያው የተለያዩ ማይክሮቦች የተለያዩ ማይክሮ ኦርጋኒዝሞች እንዲቦካ ለማድረግ ብንጠቀም በዋናነት ግን እቺ ያለች ሳክሮማይሰስ cerevisiae የሚባል ለዳቦ ሊቨኒንግ የሚጠቀም other gas forming microbes ሌሎች ጋስ ፎርም የሚያደርጉ ዛቡኮ ውስጥ ማይክሮቦች አሉ ተዋሲያን አሉ እንደማን such as coliform bacteria የሚባል certain colistridium species heterofermentive lactic acid bacteria and wild yeasts can be employed እነዚህ depending on the type of bread desired እንደሚፈልገው አይነት ዳቦ እንዲወጣ የተለያዩ ማይክሮ ኦርጋኒዝሞችን እንጠቀማለን yeast metabolism requires a source of fermentable sugar such as maltose or sucrose በእርሾ የሚካሄደው ሜታቦሊዝም yeast metabolism fermentable የሆነ ሹገር ይፈልጋል እንደ ማልቶስ ወይንም እንደ ግሉኮስ ያለው because the yeast respires aerobically in bread dough the chief products of maltose fermentation are carbon dioxide and water ያው ይስቱ እርሾ እዛ ዳቦ ውስጥ ምንድነው aerobically ያ ማለት ኦክሲጅንን aerobically እና anaerobic respiration ይባላል aerobically ሲባል ኦክሲጅንን ስለሚጠቀም እንደ ባይ ፕሮዳክት ምን ይወጣል ካርቦን ዳይኦክሳይድ እና ዋተር እንደ ፕሮዳክት ይወጣል ማለት ነው ለምን ኦክሲጅንን ስለሚጠቀም rather than alcohol ከአልኮል ይልቅ ካርቦን ዳይኦክሳይድ እና ውሃ ይሆናል ግን anaerobically ቢሆን አልኮል ሊሆን ይችል ነበር አልኮል ደግሞ the main product in beer and wine ቢራ ላይ እና ዋይን ላይ ያው ኢታኖልን አይተናል other contributions to bread texture come from kneading የዳቦ ቴክስቸር ላዩ ገጽታው አሪፍ እንዲሆን ሌላው ተጽዕኖ የሚያደርሰው አቦካክ ላይ የሚያቦካ በደንብ ማሸት ላይ ሲቦካ which incorporates air into the dough and from microbial enzymes which break down flour proteins or gluten and give the dough elasticity ስለዚህ በደንብ ሲቦካ ለዳቦ ወይንም ለድፎ ኤር ይሰጣዋል እና ይሄ ደግሞ ፕሮቲኖችን እዛ ቡኮ ውስጥ ያሉ ፕሮቲንስ ለምሳሌ እንደ ግሉቲን ያሉትን ብሬክ ዳውን ለማድረግ ይረዳል ኢላስቲክ እንዲሆን ተለጣጭ እንዲሆን ያደርጋል ስለዚህ አቦካክ ወሳኝነት አለው besides carbon dioxide production bread fermentation generates other volatile organic acids and alcohols that impart delicate flavors and aromas እና ከካርቦን ዳይኦክሳይድ ፕሮዳክሽን ውጪ አሁን ካርቦን ዳይኦክሳይድ እንደሚወጣ አይተናል ከቡኮ ካርቦን ዳይኦክሳይድ እና ዋተር ፕሮዳክት አይተናልና ከሱ ውጪ ሌሎች ቮላታይል የሆኑ አሲዶች አልኮሎች ለዳቦ ፍሌቨር የሚሰጡ አሮማ መዓዛ ሽታ የሚሰጡ አልኮሎች አሲዶች ቮላታይል የሆኑ ኦርጋኒክ አሲዶች ጀነሬትድ ይሆናሉ these are especially well developed in home baked bread እነዚህ በተለይ ቤት በሚሰሩ ዳቦዎች ላይ የተለመዱ ናቸው which is leavened more slowly than commercial bread ያው ከንግድ ዳቦዎች ይልቅ ቤት ላይ ያለው በስርዓት ስለሚቦካ ቀስ ተብሎ ስለሚቦካ ማለት ነው yeasts and bacteria can also impart unique flavors depending upon the culture mixture and baking techniques used ከተጠቀምነው የአቦካክ ቴክኒክ በመነሳት ይስት እርሾና ባክቴሪያ
የተለያየ ፍሌቨር ይሰጣሉ። ዩኒክ የሆነ ፍሌቨር ጣዕምን ይሰጡታል። the pungent flavor of rye bread for example comes in part from starter cultures of lactic acid bacteria such as lactobacillus plantarum ለምሳሌ ከአጃ የሚሰራው ዳቦ ከፍተኛ የሆነ ሽታ ነው ያለው፣ ጠረን ነው ያለው። ያ ከምንድን ነው የሚመጣው? ውስጡ ላይ ካለው ላክቲክ አሲዱ ደግሞ ከባክቴሪያ ላክቶባሲለስ ፕላናተረም የሚባል ኤል ብሬቪስ፣ ኤል ቡልጋሪሸስ የሚባሉ የተለያዩ ባክቴሪያዎች ስትሬፕቶኮከስ፣ ቴርሞፊሌስ አለ። እነዚህ ናቸው የሚሰጡትና ሶርዳፍ ብሬድ ጌትስ ኢትስ ዩኒክ ታንግ ፍሮም ላክቶባሲለስ ሳንፍራንሲስ። ይሄን ባክቴሪያ በመጠቀም የሚሰራ ዳቦ እንደዚህ የሚገርም ዩኒክ የሆነ ታንግ አፍንጫን የሚወጋ ቆምጠጥ ያለ ሽታ ነው የሚኖረው። ስለዚህ ምግብ አሰራር ላይ ባዮሎጂ ምን ጥቅም እንዳለው፣ ማይክሮ ኦርጋኒዝሞች ምን ጥቅም እንዳላቸው ነው ለማየት ሙከራ ያደረግነው።